እስቲ ያንተ ጓደኞች በሙሉ የሉም አሁን ከከባድ ህይወት ውስጥ ነው የወጣው በጣም ልክ ነው ጥቅም ነበር በጣም ታጨስ ነበር በጣም ተጠጣ ነበር አዎ አዎ በደንብ እንጃው እኔ መርዝ ብቻ ነው ያልጠጣው ጠጥቻለሁ በጣም ያኛው መስፍን የለም እዛ ፈልጉ ይሄኛው ሌላ መንፈ አጨብጭቡ ለጌታ እንዲሁ ጠላት ነገርን ዘጋክቷየው በጣም ልክ ነው በጣም ተዘጋክቶባል ተሰራ ነበር ከማንም የበለጠ አንተ ወደፊት እንድትሄድ ይፈልግ ነበር ግን ወደ ኋላ ጎትተውሃል እግዚአብሔር ዛሬ እንዲያለ ስምህን አስመለጥኩ አሜን ማምለጥ ሆነ አሜን ድገሙና ማምለጥ ሆነ በሉት ማምለጥ ሆነ በሽ ነው ዛሬ ስንት ልጆች አሉ የለኝም አግብታል አዎ የታለች ባለቤት ቁሙ ይችላል ጌታ አሜን በሽ ነው ዛሬ አሜን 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 አንድ ጊዜ ወደ ምስራቅ ሄደ ታቃለ ያረር ካረር የመጣ ነው ካረር ያረር ሰው ናችሁ አዎ ምስራቅ ማለት አረር ነው እዛ የተሰራባችሁ ስራ ፈርሷል አሜን እስቲ አሜን ያለ ሰው ይውሰድ አሜን እስቲ ፈረሰ በሉ አንዴ ያረር ሄድኩ ጥንቆላ በወንድ የተሰራ የጥንቆላ ስራ አየው ነገራችሁን በሙሉ እየተከታተለ በጣም እናንተ እጅ ላይ ሊገባ ሲል የሚናጠቅ መንፈስ አየውኝ እግዚአብሔርን ተናጣቂ ዛሬ ገለበጠ አሜን የሚናጠቅህን ዛሬ በኢየሱስ ስም ገለበጠው አሜን ወሰደው አሜን በልና ፕራን ይውላችሁ እኔ ደስ የሚለኝ ንፋስ አይቻለም ተነበየው አም ፕሮፌት አንዳንዴ ለራሴም ግራ የሚገባኝ የሆኑ ነገሮች ይመጣሉ በጣም ጥልቅ የሆነ ነገር ማለት ነው ለራሴ አላቀውም ይሄ መንፈስ ይግባባችሁ አሜን ያው እየሄዳችሁ በመንገድ ላይ የምታዩበት የሰማይ መነጽር ዛሬ ማታ ይገጠምብሽ አሜን ንገሩት አግኝቷልና ታገኛለህ በሉት እግዚአብሔርን ያገኘ በሉት ያገኛል አጨብጭቡና እስቲ ለጌታ አክብሩ ምስራቅ ላይ እናንተን ተከትሎ የሚሄድ እንጅላ ያለው እግዚአብሔር መልአክ አሜን የተያዘባችሁ ነገር አለ አሜን ኃይለኛ ክርክር አለ የኔና ተዘጋጂ ሁለት ልጆች ተወልጃለሽ አሜን አሜን ነፋስ የለም ዳመና የለም አሜን ነይ ወደኔ ሌላ ክብር ውስጥ ግባ አሜን በኢየሱስ ምርኮሽም ተመለሰ አሜን የጥንቱን መከታተልሽን አሜን እግዚአብሔር መለስኳለ አሜን የጥንቱን ጩኸትሽን የጥንቱን ለቅሶሽን አሜን ተንበርክከሽ ትጮሂ ነበር በጣም ትታወቂ ነበር ጠላት ይሄንን አይቶ አደከመሽ ግን ዛሬ ትበረችበታለሽ የብርታት ኃይል ወዳንቺ መጣ አዲስ ነገር ወዳንቺ መጣ ሁለት ልጆች ያለው ይሆናል በዚህ ቃል ላይ ሰራውበት እሳት አጨብጭቡ ለጌታ ክብር ለሚያምን ስንቱ ይቻላል ሆነባችሁ በኢየሱስ ኤዶሚያስ ምድረ በዳ ላይ ጎርፍ ያጎረፈ የኔ አባት ዛሬ ወደ እናንተ ቤት እግዚአብሔር በኢየሱስ ስም ቅባቱን እጠራባችኋል ንገሩት የተለየ ሰው ትሆናለህ በሉት አሌሉያ ዲላ ካሶቶ ራዘቫኖ እናንተ ሁለታችሁ ስትገናኙ እንዳትገናኙ ያልተደረገ ጥረት የለም ባንተም በኩል ወረኞች ተሰለፉ በጣም በሷም በኩል በጣም አቤት እናንተ ነው በጣም ጫፍ ደርሳችሁ ተጋባችሁ አባቴ እንዲህ ይለኛል መርገም ተሰበረ አሜን አሜን ና ኑ ለታችሁ መርገም ምን አለ ድገሙና በሉ የክርስቶስ ደም ተላቀቀ ዛሬ የክርስቶስ ደም አሜን አሜን ተለቀቀ ጅል ስራ አገኘ የሚገርም ነው የሚገርም ነው ልቀጥል ጣላታችሁ እያየ እቤታችሁ የሚገባ ድግሳል አሜን ንገሩ ድንኳንህን አስፋ በሉት ድንኳን አስፋ አመን ነው አሜን ይውላችሁ ከዚህ በኋላ ይው እናንተ ቤት የሚደገሰው ድግስ የሰማይ ድግስ ነው አሜን እያየ ጣላትሽ ድግስ ይደገሳል ንገሩ የምስጋና ድንኳን አንተ በራፍ ላይ ይተከላል ያሐዘን አላልኩም በሉት ያው ጠላት ሐዘን ሲጠብቅ አንተ ቤት ላይ ዝማሬ ይወጣል አሜን ወሰደው አሜን በልና ይሞታል ይያሉ ሰዎች ያወራሉ አይሄድም እኔ ግን እዳለሁ
መጥቶልኛል ትንቢቱ። አጨብጭቡ ለጌታ ክብር። አንተን ለማጥፋት ያልተደረገ ጥረት የለም። በመኪና አደጋ ሁሉ እንድትሞት አትሞትም። አሜን አሜን። እግዚአብሔር ዛሬ ጎበኛ በሉት። አሜን አሜን። ቤታችሁ በጉብኝት አሜን። ለምስክርነት እዚህ ጋር ፈልጋችኋለሁ። አሜን። ተፈጸመ። አጨብጭቡ ለጌታ። የሚበላሽብሽን ነገር አስቆሚዋለሁ። አሜን። ትጀምሪያለሽ፣ ይበላሻል። ልክ ነው። በጣም አዎ። ለኔም አሜን ብሎ የሚሰማ ይሆንለታል። አሜን። ትጀምሪያለሽ፣ ይበላሻል። እውነት ነው። ትጀምሪያለሽ፣ ይበላሻል። ተስፋ ቆረጥሽ። በጣም ልክ ነው። እውነት አዎ። ጠይቃት፣ ተመልከቱ። ጠላቷ ቅጥል ነው የሚለው። አግብተሻል? አንድ ልጅ ተፋትቻለሁ። እህ 6 አመት ተፋትቻለሁ። 6 አመትሽ? አዎ። ከተፋታ ከተፋታሽ ሴት ልጅ አለሽ? አዎ። ዛሬ ስመጣ ልጄ ባለፈው ነቢይ ስታገለግል እዚህ ጋር ነበርንና ዛሬ እግዚአብሔር ይናገርሻል ብላኝ ነው የመጣችው። ዛሬ ቀንሽ ነው፣ ሂጂ ብላኝ ነው የመጣችው። ልጅሽ? አዎ። ነቢይ ሆናለች። አጨብጭቡ ለጌታ ክብር። ክረምቱ አልፏል። አሜን። የዜማ ጊዜ ደርሷል። አሜን። የቁርዬዎች ድምፅ እግዚአብሔር ክረምት ያሳለፍሽውን ክረምት ትጀም። በጣም የሚገርምሽ ከስድስት ዓመት ጀምሮ የነካሽው ነገር ሁሉ ይበላሻል። በጣም የሆነ ጨለማ ነበረ። ያ ጨለማ እየመጣ ቤትሽ ውስጥ ያለውን ነገር ሁሉ ሲያበላሻ ያለው ትነኪያለሽ። አሁን እንደዚህ ስትታይ እግዚአብሔር የሚያሳየኝ በመንፈስ የማየው ትልቅ የንግድ ማዕከል። አሜን አሜን። ትልቅ አሜን። ዛሬ በእግዚአብሔር መንፈስ ሆኜ በትንቢት ነገርሽን ለጥጨዋለሁ። አሜን ሃሌሉያ። ትንሽ አላልኩ። አሜን አሜን። ሰራለሽ? አዎ፣ ዲትረጀንት ሰራለሁ፣ ፈሳሽ ሳሙና ሰራለሁ። ሳሙና እየሰራሽ እንደውም የሳሙና ፋብሪካ ተግጠም። አሜን። ነበረኝ ማሽኑን ሸጥኩት ምናምን፣ በቃ ዜሮ። የሳሙና ፋብሪካ? አዎ። እንመልሰው። አሜን። ጩህና ይመለስ በላ እንዴ! ይመለስ አሁን። አንቺ የጣሊያን ሀገር እቃ እጅሽ ሲገባ ያለው። አሜን። ወሰድኩኝ በኢየሱስ። የጣሊያን ሀገር እቃ። አሜን። ይኸውልሽ፣ በደንብ ይኝ። እኔ አላቅም ስለ ሳሙና ፋብሪካ አላቅም፣ ግን አንቺ እርጅኝ። እዚህ ጋር የመጀመሪያው ፕሮሰስ አለ። እንዲህ የሚሽከረከር ነገር አለ፣ የሚያቦካ ነገር አለ። ሁለተኛው ላይ ደግሞ ከዚህ ተቀብሎ እንደዚህ አራት ማዕዘን የሚያደርጋል። አራት ማሽኖች አንቺ እጅ ይገባሉ። አሜን። ንገሯት አጠገባችሁ ላለው ሰው እግዚአብሔር ካለ አለ ነው። እግዚአብሔር ካለ አለ ነው። ካለ ይሆናል፣ ይሆናል። ይኸውልሽ እስከ ዛሬ አይተሽ የማታውቂውን የጉብኝት ጉልበት አሜን እቤትሽ ሲገባ ያለ። አሜን። ጠላትሽን እግዚአብሔር ያሳፍራል። አሜን። በእናትሽ ዘር ያለ የሚቀና መንፈስ የሚዋጋ መንፈስ ይመታሃል። አሜን። ሰማሽኝ? ልክ ነው። አይ ኖ ልክ ነው። ፈረሰ በሉ፣ ፈረሰ። እናትሽ ዘር ማን ዘር ላይ ያለ እናንተ ዘር ላይ ያለ ይፍረስ። አሜን። መንገድህን የያዘ በኢየሱስ ስም ይመታ። አሜን። ተፈጸመብሽ። አጨብጭቡ ለጌታ። ለምስክርነት ትመጫለሽ። ስሜ ከበዱ ይባላሉ። የመጣው ከቦሌ ነው። እዚህ ቦሌ? አዎ። የሆነልኝ አልሜ 12 ቀን መጣውና እዛች ጋር ቁጭ አልኩ። አምሌ 12? አዎ። መጥቼ ቁጭ አልኩ። ልጄ ነፍሰ ጡር ነበረች። ውስጤ በጣም ይጨነቃል። ህልሜም የሚያ ህልሜም ብዙ አያስደስትም።
ስንተነሱ አዎ አሉ በቃ አለክሳሉ በእድሜም ያቺ ልጅ ከዚህ በኋላ የሚያስፈራራል ባንተ ጋር አይመጣም አዎ አሜን ከዛ ለልጆቻችሁ የምትጨነቁ አላችሁ ጸልዩ አለች ነቢ አስናቀች ነቢ አስናቀች አዎ ከዛ ዛቃ ቁጭ ብያለሁ ጸለኩ አሁን በቃ ጸልዬ ማክሰኞውንም ተነስቼ ወደ እሷ ሄድኩ ሲሄድ የለች ቤት የት ሄደች እንንጃ አሉ ጎረቤት ደወልኩ ስደውል ወልዳለች አሉ ምንም ወልዳል ምንም ሳልሰማ እንደዚህ ወደረሰ አቦ ልባርካችሁ የሚያስጨንቃችሁ ዛሬ ማታ ይወለዳል ወለደች ወለደች አሉ በቃ እሷ ሆስፒታል አደረች እኔ እዛም አደረኩ ሮብለትም ይዞ መጡልኝ በሰላም እግዚአብሔር እንደዚህ ደረሰልኝ ለሁሉም ይደርሳል አሜን አጨብጭቡ ለጌታክ ለእናንተም ይደረስላችሁ ይያሉ ነው ያሉት አሁን ደሞ ሁለተኛ ምስክሬም አለ ሁላችሁም ለበዘይት ጸልያለሁ እንዳትወጡ አለች ነብይ አስናቀች ከዛ ቁጭ አልኩ ቁጭ ብዬ መጨረሻ ላይ መጣው ውሃውን ይዤ መጥቼ ውሃውን ከፍቼ ዘይቱን ውሃ ላይ አረገችልኝ ስታረገልኝ ያን ውሃ ቤት አስቀምጬ ነበር የሆነ ልጅ አመኛ ስትል ቤት እጄ ሀመጣ ኮቶቤናት የልጅ የወለደች ልጅ ኮቶቤናት ቤቷ ቦሌድኩና ያን ውሃ ወስጄ ዛይርኩ በኋላ ላይ ማታውን ደውሎ የልጄ ልጅ ወደ ቃልቲ ነው አለ ታሟል አሉኝ ሁለት አክም ቤት ወስዶናል አሁን ደግሞ ሶስተኛ ነገ እንወስዳለን አይ መጣለው እንዳትወስዱ አይ እኔ መዳንት ይዤ መጣለው አው ከዛ አቤት አቤት አጨብጭብ ለጌታ ያንንም ጧትንም ለሊት ራሱ ሳልተኛ አደርኩ ጌታ ዋንተ ታቃለ ግን ሁሉም ነገር በጌታ ሊሆን ምጥል አልጨነቅም እኔ እሱ ያለ ለምን ይጨነቃለው ይላል ሁሌ ከዛ ተነሳውና ለሊት ማንተ ታቃለ ጌታ ወይ እኔ አልጨነቅም ስልክ ሲደውሉ እስቲ ለሱ ሲጡ አይ እናገርም ይችላል አሉ ወይኔ ይሄልኝ ምን ሆኖ ነው አልኩና በቃ ጌታ አንተ ታቃለ ብዬ ያን ውሃው በ12 ሰዓት ተነሳውና ቃልቲ ይዘው ሄዱ አዎ አኪም ቤት ሁለት አኪም ቤት ወስደው ሶስተኛ ዛሬ ይወስዳሉ ከዛ እንዳትወስዱ መጣለሁ አልኩ ምግብም አራት ቀን ምግብ ሳይቀምስ አድሯል ከዛ ሄድኩና ያን ውሃ አጠጣው ፊቱ ላይ ጭንቅላቱ ላይ ጨምሬ በጌታ በኢየሱስ አይችልም ጌታ ዶክተር አለ ኢየሱስ ዶክተር አለ አጠብጭቡ ለጌታ ሃሌሉያ ሌላ ሶስተኛ ጌታ ዶክተሩ ጌታ አለ ሶስተኛ አልወስድም በቃ ይድናል ብዬ ውሃውን አጠጣው አልጠጣም ሲለኝ እሱም ልጁም በጌታ ነው ከዛ ጠጣይ ትፈወሳለ ይሄኮ የጌታ በቃ የተጸለበት ውሃ ነው ጠጣል ጠጣ ምግብ አልበላም ያለኝ ተነሳና ጁስ ተገዝቷል አልጠጣም ነበር ምግብም አልበላ ተነሳና በላ ሲበላ በቃ አልኩኝ በኋላ ላይ አረ በእናትሽ ብላ አለ አባትዮ እትዬ ብላ በቃ ታይ በቃ አትበይ ብላ እሱ በጣም ተጨንቋል ከዛ ወዲህ ሶስተኛ ክምም አልወሰዱም ይሄው እስካሁን ግዶል አጨብጭቡ ለጌታ ክብር ኢየሱስ ጌታ ነው ለሚያምን ስንቱ ይቻላል ጡና ለሚያምን ሁሉ ይቻላል ብሎ አንዴ አጨብጭቡና ለኢየሱስ ክብር ስጡ ካመናችሁና ምን እንጂ ለኛም ጌታ ይሰራል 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 ልውስጣችን ካመነ ይሰራል ጌታ ዞር በሉና በእናታችሁ ጌታ ባንተም ይሰራል በሉት እግዚአብሔር ባንተም ይሰራል አሁን ራስም ሲያመኝ በጣም ነው የሚያመኝ ጌታ ዋንተ በጌታ በኢየሱስ ስም ልቀቀኝላል እነት እኔ በጌታ በጣም እንትን እላለሁ ብዙ ነገር አርጎልኛ ስንት በሽታ ተፈውሻለሁ ስንት በሽታ ስንት በሽታ ገና ይኖራሉ አሜን አሜን አጨብጭቡና ፈውሱ የጸና ይሁን ታምራቱ የጸና ይሁን ሌላ ታምራት ደግሞ ወደ ቤታቸው ዛሬ ማታ ተከትሎ ይሂድ አሜን አሜን ካልክ ላንተም ይሁንልህ አሜን አጨብጭቡና ለጌታ አክብሩ ይባርካችሁ እግዚአብሔር ይባርካችሁ ልጆቻችሁ ይባረክ አሜን ጉባኤውም ይባረክ አሜን ተባረኩ እግዚአብሔር ሰይ ደስ ሲል